ልጆች ተግሳጽና ወላጆቹን የማክበር አስፈላጊነት። ልጅን በሚሄድበት መንገድ ምራ፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም። ምሳሌ 22:6። ወላጆች፣ እነሆ ልጆች የእግዚአብሔር ርስት ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። መዝሙረ ዳዊት 127:3። በበትሩን የሚራራ ልጁን ይጠላል፣ የሚወደው ግን ተግቶ ይገሳል። ምሳሌ 7:24። እግዚአብሔርን በመፍራት ጽኑ መታመን አለ፣ ለልጆቹ መሸሸጊያ ስፍራ አላቸው። ምሳሌ 14:26። ተስፋ እያለ ልጅህን ገስጸው፣ ነፍስህም ለጩኸቱ አትራራ። ምሳሌ 19:18። ስንፍና በሕፃን ልብ ውስጥ ታስሯል፣ የተግሳጽ በትር ግን ከእርሱ ያርቃታል። ምሳሌ 4:4። ሕፃኑን ተግሳጽን አትከልከል፣ በበትር ብትደበድበው አይሞትም። በበትር ትደበድበዋለህ፣ ነፍሱንም ከሲኦል ታድነዋለህ። ምሳሌ 5:13-14። በትርና ተግሳጽ ጥበብን ይሰጣሉ፣ ለራሱ የተተወ ልጅ ግን እናቱን ያሳፍራል። ምሳሌ 29:15። ልጅሽን ቅጣር ያሳርፍሻል፣ ለነፍስህን ደስታን ይሰጣል። ምሳሌ 29:17። ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ታላቅ ይሆናል። ኢሳይያስ 54:13። ልጁን የሚወድ በመጨረሻው ደስታ ይሆንለት ዘንድ በትሩን ብዙ ጊዜ ያዳክመዋል። ልጁን የሚገስጽ በእርሱ ደስ ይለዋል፣ ከሚያውቋቸውም ዘንድ በእርሱ ደስ ይለዋል። ልጁን የሚያስተምር ጠላትን ያሳዝናል፣ በወዳጆቹም ፊት ደስ ይለዋል። አባቱ ቢሞት እንኳ እንዳልሞተ ሰው ነው፣ እንደ እርሱ ያለ አንዱን ትቷልና። በሕይወቱም ሳለ አይቶ ደስ አለው፣ በሞተ ጊዜም አላዘነም። በጠላቶቹ ላይ ተበቃይ፣ ለወዳጆቹም ቸርነትን የሚመልስ ሰውን ወደ ኋላው ተወ። ከልጁ ብዙ የሚያበዛ ቁስሉን ይጠግናል። አንጀቱን በጩኸት ሁሉ ታወከለች፣ ያልተሰበረ ፈረስ ይበረታል፣ ለራሱም የተተወ ልጅ ይወዳል። ልጅህን ይበዘብዛል፣ ሊያስፈራሃልም ተጫወቱበት፣ ወደ ሐዘንም ያመጣሃል። ከእርሱ ጋር እንዳታዝኑ እና በስተ መጨረሻም ጥርስህን እንዳታፋትስ ከእርሱ ጋር አትሳቅ። በወጣትነቱ አርነት አትስጠው፣ ስንፍናውንም አትንካ፣ እልህኛ እንዳይሆን እና እንዳይታዘዝልህና በልብህ ላይ ሐዘን እንዳያመጣ። በልጅነቱ አንገቱን አጎምሰው፣ በልጅነቱም ጎኖቹን ምታው። ብልግናው እንዳይሆንብህ ልጅህን ገስጸው፣ እንዲደክምም ያዝው። ሲራክ 31:13። ልጆች፣ አምላክህ እግዚአብሔር በሚሰጥህ ምድር ዕድሜህ እንዲረዝም አባትህንና እናትህን አክብር። ዘፀአት 24:12። ልጄ ሆይ የጌታን ተግሳጽ አትናቅ፣ በተግሳጽም አትታክቱ፣ እግዚአብሔር የወደደውን ይገሳልና። አባት የሚወደደውን ልጅ እንደሚመስል። ምሳሌ 3:11-12። የሰሎሞን ምሳሌዎች። ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን ለእናቱ ሐዘን ነው። ምሳሌ 10:1። ወለደህን አባትህን ስማ፣ እናትህንም ባረጀች ጊዜ አትናቃት። ምሳሌ 23:22። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። አባትህንና እናትህን አክብር፣ የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። መልካም እንዲሆንልህ በምድርም ላይ ረጅም ዕድሜ እንዲኖርህ። ኤፌሶን 6:1-3። በፍጹም ልብህ አባትህን አክብር፣ የእናትህንም ሐዘን አትርሳ። አንተ ከእነርሱ መወለድህን አስብ፣ ያደረጉልህንም እንዴት ትመልሳቸዋለህ? ሲራክ 7:27-28። ልጆች ሆይ አባታችሁን ስሙኝ፣ እናም እንድትድኑ ከዚያ በኋላ አድርጉ። እግዚአብሔር ለአባት በልጆች ላይ ክብር ሰጥቶታልና፣ እናትንም በልጆች ላይ ስልጣን አጸና። አባቱን የሚያከብር ኃጢአቱን ያስተሰርያል፣ እናቱንም የሚያከብር መዝገብ እንደሚያከማች ነው።
አባቱን የሚያከብር ከገዛ ልጆቹ ደስታን ያገኛል። ጸሎቱንም ባደረገ ጊዜ ይሰማል። አባቱን የሚያከብር ረጅም ዕድሜ ይኖረዋል። ለእግዚአብሔርም የሚታዘዝ ለእናቱ ማጽናኛ ይሆናል። እግዚአብሔርን የሚፈራ አባቱን ያከብራል፣ ለወላጆቹም ለጌቶቹ እንደሚሆን ያገለግላል። ከእነርሱ በረከት ይወርድብህ ዘንድ አባትህንና እናትህን በቃልም ሆነ በሥራ አክብር። የአባት በረከት የልጆችን ቤት ያጸናልና፣ የእናት መርገም ግን መሠረትን ይነቅላል። በአባትህ ውርደት አክብር፣ የአባትህ ውርደት ለአንተ ክብር አይደለምና፣ የሰው ክብር ከአባቱ ክብር ነውና። ያዋረደች እናት በልጆች ላይ ስድብ ናት። ልጄ ሆይ አባትህን በዕድሜ እርዳ፣ በሕይወትም እስካለው ድረስ አታሳዝነው። አእምሮውን ቢጎድል በታገስበት፣ በፍጹም ኃይል ሳለህ አትናቀው። የአባትህ መዳን አይረሳምና፣ በኃጢአትም ፋንታ ያንጻሃል። በመከራ ቀን ይታወሳል፣ ኃጢአትህ ደግሞ ይቀልጣል። በዝናም ጊዜ እንደ በረዶ ይቀልጣል። አባቱን የሚተው ተሳዳቢ ነው፣ እናቱንም የሚያስቆጣ የተረገመ ነው፣ ከእግዚአብሔር ዘንድ ነው። ሲራክ 3:1-16 ልጆቻችንን የምንቀጣ ከሆነ አሁን ያለቅሳል፣ ወደፊት ግን ይደሰታሉ። ልጆቻችንን ካልቀጣን አሁን ይደሰታሉ፣ ወደፊት ግን ያለቅሳሉ። ልጆች የአገራችን የወደፊት ዕጣ ፈንታ ናቸው። ግን ያለ ዲሲፕሊን ካረጁ የአገራችን የወደፊት ዕጣ ፈንታ ምን ይሆን? ሁሉም የአዋቂ ሰው መጥፎ ልማዶች ገና በልጅነቱ ያልተስተካከሉ ወይም ያልተገሳጹ ናቸው። እግዚአብሔርን የሚፈሩ የሚወዱና የሚታዘዙ ልጆችን ማሳደግ አለብን። አንድ ሕያው ሸክላ ወሰድኩ እና ቀስ በቀስ ከቀን ወደ ቀን አቋቋመው። ዓመታት ካለፉ በኋላ እንደገና መጣሁ። ያየሁት ሰው ነበር። እሱ አሁንም ያቀደምት አስደናቂነት ይለብስ ነበር እና ከአሁን በኋላ ልለውጠው አልችልም።